ዘንድሮ ዩኒቨርሲቲዎች ሰላማቸው እንዳይታወክና ትምህርትም እንዳይስተጓጎል ያስችላሉ የተባሉ ብዙ ውይይቶች መደረጋቸውን ሰምተናል። በአዲስ መልክ የተቋቋመው የሳይንስና ከፍተኛ ትምህርት ሚኒስቴርም ዩኒቨርሲቲዎቹ ስራ ከመጀመራቸው በፊት ተቋማቱ የሚገኙባቸው አካባቢ ያስተዳደር አካላት የዩኒቨርሲቲ ኃላፊዎችና የሀገር ሽማግሌዎችን በማሰባሰብ በዚሁ ጉዳይ ላይ መምከሩ የሚታወስ ነው። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ አህመድ የዩኒቨርሲቲ ትምህርት ከመጀመሩ አስቀድሞ ይድረስ ለነገዎቹ በሚል ዘለግ ያለ መልእክት ማስተላለፋቸው ማይዘነጋም። የኢትዮጵያ ወቅታዊ የፖለቲካ ቁመና ላይ የተለያዩ ፍላጎት ያላቸው ግለሰቦችም ሆኑ የፖለቲካ ማህበሮች እንቅስቀሳ ተከለውበት ጫና ለመፍጠር ዩኒቨርሲቲዎችን ዋነኛ ኢላማ እንደሚያደርጉ መረጃ ስለነበረ ይህ ሁሉ ቅድሚያ ስራዎች መከናወናቸውን የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ተናግረዋል። ዩኒቨርሲቲዎች ሰላምን ሊያደፈርሱ የሚችሉ እንቅስቀሳዎችን በመለየት ውይይት ከተደረገበት በኋላ ነበር ተቋማቱ ተማሪዎችን መቀበል የጀመሩት። ይሁን እንጂ ወላጅ ደብተርና ስክሪፕቶ አስይዞ የሸኛቸው ተማሪዎች ትምህርታቸው ላይ ከመተኮራቸው ይልቅ ወደ ጠብ ለመግባት አልዘገዩም። የዩኒቨርሲቲ ተማሪዎች መለያና መታወቂያ የነበረው ስክሪፕቶም በዱላ ተተክቷል እስኪባል ድረስ የትምህርት ተቋማት የግጭት አውድማ እየሆኑ መጥተዋል። በሁለት ተማሪዎች መካከል የሚፈጠር አለመግባባት ወደ ቡድን እየተቀየረ የብሔር ካባም እየደረበ በተማሪዎች ላይ የአካል ጉዳት አድርሷል። ባለ ዲግሪ ልጆቻቸውን ሲጠባበቁ ለነበሩ ወላጆችም አስከሬን እንዲቀበሉ ምክንያት ሆኗል። መንግስት ብዙ ወጪ ያፈሰሰባቸው መሰረተ ልማቶችና ህንጻዎችም ወድመዋል። ከፍተኛ የትምህርት ተቋማቱ በተፈራው የፖለቲካ ትኩሳት ከመለብለብ አላመለጡ። ተቋማቱን ከጥፋት ለመከላከል ብዙ ስራዎች መከናወናቸውን የተናገሩት ፕሮፌሰር ሂሩት ስለደረሰው ጉዳት ይህንን ብለዋል። ገና ከመነሻው ይሄ ሊሆን እንደሚችል ትንበያ ስለነበረ በአገራችን ባለው ተጨባጭ ወቅታዊ ነባራዊ ሁኔታ የፖለቲካ ፍላጎት ለማራመድ የሚንቀሳቀስበት ጊዜ በመሆኑ ዩኒቨርሲቲዎች ለዚህ ዓላማ እንደሚታጩ ከግምት ያለፈ መረጃም ነበርና ተወሰነ ጊዜ በኋላ ጥቂት ተቋሞቻችን ችግር አጋጠማቸው። እስከ ህይወት መጥፋት ድረስ አንዳንድ ተቋሞች ላይ የደረሱ ነበሩ። ችግሮች እንዳይከሰቱ ከተከናወኑ የቅድሚያ ተግባራት በተጨማሪ በተከሰተባቸው ዩኒቨርሲቲዎች ስለተሰሩ ስራዎችም ይናገራሉ ፕሮፌሰሯ። ችግሩን ቶሎ ብሎ ለመቆጣጠር ጸጥታ ኃይሉ የአካባቢውም የፌዴራልም ከመሰማራቱ በተጨማሪ ተማሪዎችን የማወያየት በተከታታይ ከሚኒስትሪውም የሚመለከተው ዞን መስተዳደርም ከፍተኛ መንግስት አመራሮች፣ የአገር ሽማግሌዎች፣ የሃይማኖት አባቶች በተሳተፉበት በጣም ሰፊ የማወያየት እና ችግሩን የመፍታት እና የማስታረቅ ስራዎች ቦርዱም ጨምሮ በጣም በትጋት ተሳትፎ ችግሮቹን የመቆጣጠር ስራ ተሰርቷል። ከተቋማቱ ጋር በመተባበር በተደረገ ጥረት ሊደርስ የነበረ ታላቅ ጥፋት መታደግ እንደተቻለ ነው ፕሮፌሰር ሂሩት ለሸገር የተናገሩት። እንደ ኢላማነቱ ከፍተኛ ትምህርት ተቋም እጅግ በጣም ከዚህ የከፋ ምስቅልቅል ያለና ብዙ ጥፋት ሊደርስ ይችል ነበር። የዩኒቨርሲቲ ቦርድ አመራሮችም አባሎችም በጣም በከፍተኛ ደረጃ ይህንን ችግር ለመፍታት ተረባርበዋል በየዩኒቨርሲቲው። ይህንም ባንሰራ ኖሮ ዛሬ 152,000 ተማሪ አናስመርቅም ነበር። አሁን 152,463 ተማሪ ነው በዚህ ዓመት እያስመረቀን ያለ ነው። በተለያዩ ተቋሞቻችን ጠቅላላ የብጥብጥና የረብሻ ማዕከላት እንዲሆኑ ነበር የታቀደውና የተሰራው። በዩኒቨርሲቲዎች ለደረሰው ጥፋት እንደ ምክንያት የተለዩትን ማንስተዋል። ሀገራችን ባለችበት ወቅታዊ ነባራዊ ሁኔታ የተለያዩ አካላት፣ ፖለቲካ ቡድኖች የተለያዩ ፍላጎቶችን ይዘው ይንቀሳቀሳሉ እና እነዚህም ፍላጎቶቻቸውን ደግሞ በተማሪው በኩል ኢንጀክት በማድረግ ተማሪ ውስጥ በማሰራጨት የሚፈልጉትን ዓላማ ለማሳካት እየተጠቀሙበት እንደሆነ ይሄ በጣም በርካታ የሆኑ ማስረጃዎች ተገኝተዋል። ምልክቶችን አይቶ ቀደም ብሎ የመቆጣጠርና እርምጃ የመውሰድ ጣልቃ መግባት፣ ፈጣን ምላሽ የመስጠት የአመራርም ግድፈት እንዳለ አይተናል። ወደፊት ተመሳሳይ ችግሮች እንዳይከሰቱ ካለፉት ተሞክሮች በመነሳት ጥናት እየተካሄደ ነውም ብለዋል። የተማሪዎች ስብዕና፣ የተግባቦት ክህሎታቸውና የማመዛዘን አቅማቸው በሚጠበቀው ደረጃ አለማደጉን የተናገሩት የሳይንስና ከፍተኛ ትምህርት ሚኒስትር ከትምህርት አሰጣጡ ጀምሮ ስለሚደረጉ ሌሎች ማሻሻያዎች ነግረውናል። በሚቀጥለው ዓመት የከፍተኛ ትምህርቱን አካሄድ ኮምፕሊትሊ የሚለውጥ ነገር ከጥራት አኳያ፣ ከሰላም አኳያ፣ ከአግባብነት አኳያ የሚል ስራ እየሰራን ነው። ተማሪዎች
ስለ ሀገር እውቀት ስለ ዓለም እውቀት የሚያሳውቅ ኮርስም የለም አሁን ስንፈትሸው። ስለዚህ በዛ ላይ ኮመን ኮርሶች ሊወስዷቸው የሚገቡ የአንደኛ ዓመት የጋራ ኮርስ ብለን አዘጋጅተናል። ዩኒቨርሲቲዎች የረፍሻና የብጥብጥ ማዕከል እንዳይሆኑ ወላጆች፣ ተማሪዎችና መላው ህብረተሰብ የድርሻውን መወጣት አለበት ሲሉ ፕሮፌሰር ሂሩት አሳስበዋል።